ይህ የጸሎት ኦፊሻል ዩቲዩብ ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። ላይክ እና ሰብስክራይብ በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ። ቅዱስና ጻድቅ የሆንክ የተፈራ ብቻህን በክብር በግርማ የምትኖር አምላካችን ሆይ ዛሬም ደግሞ በፊትህ በጸሎት እንቀርባለን። አምላካችን ሆይ የተሰወረብን በፊትህ አንተ ብቻ እንደምትከውነው አንተ ብቻ እንደምታውቀው ያመንን በፊትህ እንቀርባለን። ጌታ ሆይ ቃልህ እንደሚናገር ምስጢሩ ለአምላካችን ለእግዚአብሔር ነው። የተገለጠው ግን የዚህን ቃል ሕጎች ሁሉ እናረግ ዘንድ ለእኛ ለልጅ ልጆቻችንም ነው ተብሎ በሕያው ቃልህ እንደተጻፈ ዛሬ በአእምሯችን በልባችን ያልታወቀ ለምን እንዲሆነ ለምን እንዲያሆነ የሚያስብሉ የህይወት ውጣ ውረዶቻችን፣ ጥያቄዎቻችን፣ ያልገቡን ብዙ መልስ ያላገኘንባቸው ብዙ ሙግት የገጠምንባቸው ጉዳዮቻችንን ለአንተ ለእግዚአብሔር ለአዋቂነትህ ለመተው ልባችንን እንድታስለምደው በፊትህ እንቀርባለን። ጌታ ሆይ እግዚአብሔር አምላኬ ሆይ ደቀ መዛሙርት በፊትህ ተሰብስበው ልጅህን ክርስቶስ ኢየሱስን እንደጠየቁት ጌታ ሆይ በዚህ ወራት ለእስራኤል መንግስትን መቼ ትመልሳለህ ብለው በጠየቁት ጊዜ ጌታ እንደተናገረ አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ምስክሮችም ትሆናላችሁ ብለው የተናገርክ ጌታ፣ ይሄ አጽናኝ የሆነው መንፈስህ ላልገቡን ጉዳዮቻችን ለየቱ ወራት ለየቱ ዓመታት እግዚአብሔር ሆይ በእኛ ስሌትና ቀመር አቆጣጠር እንዲህ ቢሆን ኖሮ እንዲያ ቢሆን ኖሮ ብለን በምንናገርበት ጉዳይ የአልዓዛር እህት እንደተናገረች ማርታ፣ ጌታ ሆይ አንተ ከኛ ጋር ኖረህ ቢሆን ኖሮ ቀድመህ ተገኝተ ቢሆን ኖሮ ወንድማችን ባልተኛ ባላንቀላፋ ባልሞተ ነበር ብላ እንደተናገረች ጌታ ሆይ ኖረህ ቢሆን ኖሮ ብለን ባልንበት ጉዳዮች ላይ መልስ የሌለን በሆንበት ሰዓት ላይ ሁሉን ለአዋቂነት እንድንተው የሚያደርግ ሕያው መንፈስ በላያችን ላይ ይውደቅ። እግዚአብሔር አምላኬ ወይ ቃልህ እንደሚናገር የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱ ፍለጋ የለውም። የጌታን ልብ ያወቀ ማን ነው? አማካሪውስ ሆኖ የሰራ ማን ነው? ብድራቱን ይመልስ ዘንድ ለእሱ አስቀድሞ ያበደረ ማን ነው ተብሎ በቃልህ እንደተጻፈ አንተ ታላቁ ባለጠጋ ባለብዙ እውቀት ፍርድህ የማይመረመር አምላካችን ለመንገድ ፍለጋ የሌለ ልብህን እናውቅ ዘንድ እግዚአብሔር ሆይ ለምን እያንዳንዱ የህይወታችን እግዚአብሔር አምላኬ ሆይ ጉዳዮች እንደተከናወኑ እናውቅ ዘንድ የምንረዳበት እግዚአብሔር አምላኬ ሆይ ልብ ባይኖረን አቤቱ ለፈቃድ ሁሉን ዝም ማለት እንድናስችል ደምና ስጋችን ጸጥ ብሎ የፈቃድህን እግዚአብሔር ሆይ ኩነት እየፈጸምክ ሳትረበሽ ከኛ እግዚአብሔር አምላኬ ሆይ ብዙ ጥያቄና ሙግት ሳይገጥምህ የወደድከውን በላያችን ላይ ታረግ ዘንድ ዛሬም ልንፈቅድልህ በፊትህ ተሰብስበናል። አቤቱ ስራህ እጅግ ታላቅ ነው፣ ሀሳብህም እጅግ ጥልቅ ነው። ሰነፍ ሰው አያውቅህም፣ ልብ በሌለው ሰው አያስተውልህም ተብሎ በቃልህ ባሪያ ዳዊት እንደዘመረልህ እግዚአብሔር ሆይ ስራህ ጥልቅ ነውና ለነገርህ ፍጻሜ እግዚአብሔር ያላትን ነገር ታደርጋለህና ለቃልህ እንደታማኝ እንደሆንክ እናውቃለንና እግዚአብሔር ወይ በቃልህ አንተ እንደተናገርክ ለእናንተ የማስባትን ሀሳብ አውቃለሁ ፍጻሜና ተስፋ አላት ብለህ እንደተናገርክ የምታደርገው ነገር ባይገባንም ፍጻሜ አለው፣ ባይገባንም መልካም ነህ፣ ባይገባንም ነገር ሁሉ ለበጎ ልትከውን እግዚአብሔር እንደምትሰራ እናምንሃለን። እግዚአብሔር አምላኬ ሆይ የኛ ሀሳብ ያንተን ሀሳብ ሊረዳ ሊያስተናግድ አይችልም። ሀሳቤ እንደ ሀሳባችሁ መንገዴም እንደ መንገዳችሁ አይደለም ይላል እግዚአብሔር ተብሎ እንደተጻፈ ሰማይ ከፍ እንደሚል ከምድር እንዲሁ መንገዴ ከመንገዳችሁ ሀሳቤም ከሀሳባችሁ ከፍ ያለ ነው እንደሚል ልህቀትህ እግዚአብሔር አምላኬ ሆይ ጥልቅ ነው። ልንመረምርህ አንችልም እግዚአብሔር ሆይ ያልገባንን ምስጢር ሁሉ በፊት ለአንተ መተውን አስተምረን። አቤቱ ከምስጢር ሁሉ በላይ የሆነው ምስጢር ግን በእኛ ዘንድ ተገልጦልናል። እግዚአብሔር ሆይ ባሪያ እግዚአብሔር ሆይ እንደተናገረ ክርስቶስ ኢየሱስም ደግሞ እንደተናገረ መልሶ ሁሉ ከአባቴ ዘንድ ተሰጥቶኛል፣ ከአብ በቀር ወልድን የሚያውቅ የለም፣
كولدن بكر ولدن كلت اللات كمي فاكن بكر عبن يميوك إلم تبلون دا تسعفة ما تشين بيون اكزيابير نيايو عند سنكوا إلم من دمي الاكزيابير وي يوهانس بك عالو باب باتو كفيا لو عند الجوغن تركون دميل يكزيابير ميستريونو كريستوس يسوس لن يتقلت عليه لباتشن ياسارفال يهرقاقال دس ياسين يليني كيتا عبيتو يالقبون يالتقلت لنقرو تشلو كزي بتاتشن دونو يامنن كزلالم زمنات بفي التسابورو ينبرو يكزيابير تقلق ميسترسو بكريستوس يسوس تقلت على السوم انجدياس كريستوس يسوس بنان توست مهونو نتولون لتتعافه عبيتو كزيابير هو إلا تقبيبان سوره ثلانيات لقلت كوهي تالاك ميستر عمانو إهل كنياقار نبمي الأونة النامو قد يهيدن يالقبانن بفي تهيك زيابير وي إيهت قلن الله سقاننا دماتشن ساي ربشه يود در كون تارر قزن زاري ملانتا مولو ماني نتاتشن انسات قلن قالهن دتانا قرن يامن الالن ميسترو لاملاكاتشن لك زيابير نو يهتا قلت أو قن يزينك قالهق مفزقن لن يانا للججو تشاتشن نو إيهي يهون ببن جيتا هوي لالقبان نقر أنت ملثال أواقينا كبرم نسكنام لذلالم ثكذلالم لانتهون اللي آمين. ይህ የጸሎት ኦፊሻል ዩቲዩብ ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። ላይክ እና ሰብስክራይብ በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።